የ2017 ዓመተ ምህረት የአዲስ ዓመትና መስቀል በዓላት በሰላም እንዲከበሩ ለማድረግ የጸጥታ አካላት በቂ ዝግጅት ማድረጋቸውን የአማራ ክልል ሰላምና ጸጥታ ቢሮ አስታወቀ። መጪው አዲስ ዓመት የሰላም ዓመት እንዲሆን የታጠቁ ኃይሎች ለውይይትና ድርድር ዝግጁ እንዲሆኑና ህብረተሰቡም ከጸጥታ አካላት ጎን በመቆም ለሰላም እንዲሰራ ጥሪ አቅርበዋል። ሰላማዊት ነጋ። የአማራ ክልል ካለበት የጸጥታ ሁኔታ አንጻር መጪዎቹ የአዲስ ዓመትና መስቀል በዓላት ያለምንም የጸጥታ ችግር ህብረተሰቡ በሰላም እንዲያሳልፍ በቂ ዝግጅት መደረጉን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ ዶክተር ሸቱ ዩሱፍ ተናግረዋል። ዘመን መለወጫ በዓል ቀጥለም ደግሞ የመስቀል በዓል በሚመጣበት ጊዜ እነዚህ ሁሉንም በዓላት በአግባቡ ለማከናወን የሚያስችል ቅድ ተዘጋጅቶ ለፈጻሚ አካላት ውድታችን እንዲወርድ ተደርጓል። አስተማማኝ ዝግጅትም ስላደረግ ከህብረተሰቡ ጋር ሆነን በዓሉ በሰላም እንዲጠናቀቅ ለማድረግ የሚያስችል ብቁ ዝግጅት አድርገናል ማለት ይቻላል። ህብረተሰቡ ችግር እንዳይገጥመው፣ መደናገጥ እንዳይገጥመው በየአካባቢው ያለው የጸጥታ መዋቅር አካባቢዎችን ተከፋፍሎ ቦታዎችን ስምሪት አድርጎ የስጋት ቦታዎች ተለይተው ይህንኑ መሰረት ያደርጋ የሰው ኃይል ስምሪት ተደርጎ በዓሉ በሰላም የሚጠናቀቅበት ሁኔታ ለመፍጠር የሚያስችሉ ዝግጅቶች ናቸው የተደረጉት። በዓላቱ ዘመድ አዝማድ የሚጠያየቅበት እንደመሆኑ ህብረተሰቡ ከቦታ ቦታ ተንቀሳቅሶ በዓሉን በሰላም ማሳለፍ እንዲችል መንገዶችን ክፍት የማድረግና ደህንነታቸውን የመጠበቅ እንዲሁም በግብይት ወቅት ማጭበርበሮች እንዳይፈጠሩ ቅድመ ዝግጅት ተደርጎ እየተሰራ ነው ብለዋል። ከመከላከያ ሰራዊት አባላችን ጋር ሆነን የክልሉ የጸጥታ ኃይልም በጋራ ሆኖ መንገዶች ክፍት የሚሆኑበት፣ ትራንስፖርቶች ክፍት የሚሆኑበት፣ ሰው እንደ ልቡ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስበት ሁኔታ በብዛት የትራንስፖርት ሁኔታው ክፍት ነው ማለት ይቻላል እና የህዝብ ትራንስፖርቶች በሁሉም አካባቢ እንደ ልብ የሚንቀሳቀሱበት ሁኔታ ስላለ ያን ያህል ችግር ይሆናል ብለን አላሰብንም። ለዚህም ብቁ ዝግጅት በፓትሮልም በመሳሰሉም እየተደገፈ አንዳንድ ከበድ ያሉ አካባቢዎች በፓትሮልም እየተደገፈ መንገዱ ክፍት እንዲሆን ለማድረግ በርካታ ስራዎች እየተሰሩ ነው ያሉት። የማጭበርበር ወንጀሎች በተለይ ደግሞ የሐሰተኛ ብር ኖቶች ማርኬት ውስጥ እንዳይገቡ ለማድረግ ያው የታወቀ ስራ የፖሊስ ስራ የመደበኛ ጸጥታ ስራችን መደበኛ ስራ ሆኖ ስለሚወሰድ እነዚህም በቅርበት እና በክትትል የእርምጃ የሚወሰድበት ሁኔታ አለ ማለት ነው። በመጪው አዲስ ዓመት ክልሉ ዳግም የሰላም አየር እንዲነፍስበት ህብረተሰቡ ከጸጥታ አካላት ጎን በመቆም ድጋፍ እንዲያደርግና ታጠቁ ኃይሎችም ለውይይትና ለድርድር ዝግጁ በመሆን የሰላም በራቸውን እንዲከፍቱ ጥሪ አቅርበዋል። እንኳን ለ2017 አዲስ ዓመት አደረሳችሁ እላለሁ። በዓሉ የሰላም የጤና የብልጽግና በዓል እንዲሆንላችሁ እየተመኘሁ አሁን በምናካሄደው የሰላምና የጸጥታ ማስከበር ስራችን ላይ መላ ህብረተሰቡ እንዲያግዘን ከጎናችን እንዲቆም በጫካ ያሉ ወገኖችም የሰላማዊ አማራጩን ተከትለው ወደ ውይይት እንዲመጡ እመክራለሁ። በጦርነት የሚቋጭ ነገር የለም። አገር በጦርነት አይገነባም። ሰላም በጦርነት አይመጣም። አንዱ የበላይ አንዱ በታች መሆን የሚችልበት ሁኔታም ሊኖር አይችልም። አገር የሚገነባው በሰላምና በምክክር በውይይት በመሆኑ ወደ ሰላም አማራጭ እንዲመጡ እመክራለሁ። መላ ህብረተሰቡ ግን አሁን ያለውን ሰላም ይበልጥ እንዲጠናከርና እንዲጎለብት የበኩሉን አስተዋጽኦ እንዲያበረክት መልእክት ማስተላለፍ እፈልጋለሁ። ምክትል ኃላፊው ለጸጥታ አካላትና ለመላው ኢትዮጵያ ህዝብ የእንኳን አደረሳችሁ መልእክት አስተላልፈዋል።